ደስ ይልሃል ይስብሃል እንደ ማግኒት ማለት ነው በመሆኑም ላኢክራሃ ዲን በዲን ሰዎችን ማስገደድ የለም ይላል አላ ስብን ወተላ ይህን ዲን ተቀበል መቀበል አለብህ ብለህ ተጽዕኖ ልታረግ አይገባህም ማለት ነው ለምን ቀድ ተበየነ ሩሽዱ ሚንልቀይ በዲን ቀናው አቅጣጫ ከጠማማው አቅጣጫ ተለይተዋል ይላል የሰው ልጅ በመሰረቱ አቅል አለው አቅል ካለው ሁለት ነገሮች ተመሳሳይ ነገሮች ፊቱ ላይ ከመጡለት ይገመግማቸዋል ያያቸዋል ማለት ነው አንደኛው አባጣ ጎባጣ እንቅፋት ሾክ ምናምን የሌለው መንገድ ሰተት ያለ ደስ የሚል ቦታ አለ በሌላ በኩል ደግሞ መሰናክሉ እንቅፋቱ የበዛበት ጉራንጉር አለ እና ከነዚህ ከሁለቱ መንገዶች የትኛውን ትመርጣለህ ቢባል አንድ ሰው የትኛውን ነው የሚመርጠው አቅል የሆነ ሰው ያ ተከከለኛውን ችግር የለለበትን ሰታታውን መንገድ ነው የሚፈልገው ማለት ነው ያንን ማሳየት ነው ያለብህ አሁን አንድ ገጠር አካባቢ ላይ በት ጊዜ ታንድ መንደር ወዴላ መንደር ለመሸጋገር የተለያዩ እንግዲህ ሾካም እንቅፋት ጉራንጉር ሸለቆ የሚበዛባቸው አቅጣጫዎች አሉ አንዳንድ አቅጣጫ በዛው ደግሞ ጎን ሜዳ ሰትት ያለ እንቅፋት ምንም የሌለበት አለ ከዛ አልፎ ሽፍታ የሚበዛበት አውሬ የሚበዛበትም አካባቢ አለ የአካባቢውን ሰው ሲጠይቅ እገሌ ሀገር ለሄድ ፈልጌ ነበረ በየት በኩል ነው መሄደው ብሎ ሲጠይቀው ያሳየዋል ማለት ነው ይህን መንገድ ይዘከርክ በደም ችግር አያጋጥምህ የሚያሳስትም ነገር የለም ሰተት ያለ ነው ቀጥ ደርስ አለ ፊት ለፊት ነው መንደሩ የሚመጣው ይለዋል ሌላው ጉራንጉር ነው ውጣ ገባ ነው አቀበት ቆልቆለት ነው እንቅፋት ነው እሾክ ነው ሽፍታ ነው ሌባ ነው በዚህ ከሄርክ ደግሞ አደጋ ነው በዚህ አትሄድ ብሎ ያሳይሃል ማለት ነው سلازة تزابو على مرچا ولا لما انه امتو بهزي بكر ويقول على نو نو اسلام الله سبحانه وتعالى إن الله سبحانه وتعالى ان الدين عند الله الاسلام ومن يبتغي غير الاسلام دينا فلا يقبل منه وهو في الاخره من الخاسرين ደሞ በተጨባጭም በዝርዝርም እስላም ውስጥ ምንድን ነው ያለውን እስቲ ንገረኝ ቢባል ማንም ሰው እንኳን የማያቀው ዳር ያለው ሰው ቀርቶ ሊቅነኝ ያለው ሰው በእስላም ላይ አቃቀር ማውጣት አይችልም ሊዋሽ ካልፈለገ በስተቀር እስላም ላይ እንደ አይነት ችግር አለ እንደ ችግር አለ ብለህ ነቅድ አድርገው ስቲ ሂስ ቢባል ማንም ሰው እንከን ሊሰጥ አይችልም ወይም ሳያውቅ መስሮት በወህም ዝም ብሎ ያልሆነ ነገር ሊለጥፍበት ይችላል በተጨባጭ ግን ምሁር ሁኖ እስላምን አጥንቶና ተገንዝቦ እስላም ላይ አንድ ችግር አለ ብሎ ልናገር የሚችል ሰው የለም ማለት ነው በዚህ መልክ እንግዲህ ቁልጭ ያለውን ነገር እዚህ ፊት ለፊት ተቀምጦ አማራጩ እንደገና ሌላውን እዚ ግባ የማይባለው ወንካራ ደንጋራ ነገር አምጥቶ ብታንትን ብትለው ምኑ ከምኑ ጋር ይወዳደራል ነው የሚለው ይህንን እንግዲህ አማራጭ ማስቀምጥ ነው ያለበት ዳዕየተ ልእስላም ማለት ነው ለእስላም የሚጠሩ ጎበዞች ካሉ ስላምን። ጥራቱን ምንነቱን ቁልጭ አርገ አሳየው ካሳየው በኋላ እመን አትመን አት በለው ቀርሞ ሆኖ ለምንድን ነው የምታዘው አንተ አስተያየትህን ልነግር ትችላለህ እንደ እኔ ከሆነ ይሄ ይበጅሃል ይሄ ይሻልሃል ወንድሜ እኔ ለእኔ ለራሴ ምወደው ለአንተ ወድልሃለሁ ብለህ ሀሳብ ክልሰጥ ትችላለህ ማመን አለብህ የፈለገው ሀይል ቢኖርህ የፈለገው ወታደር የፈለገው መሳሪያ ቢኖርህ ካላመን ከዚች ሀገር መኖር የለብህም ካላመንክ እንደዚህ መብትን አታገኝም ተብሎ ተጽዕኖ ሊደረግበት አይገባም አንድ ሰው ይሄ በጫና ማመን የለበትም ምርጫውን ስጠው አሳውቀው አስረዳው መረጃ ማስጠት ብቻ ነው ያለብህ ይሄኛው እምነት ይመስላል የዚህ ተቃራኒ ደግሞ ይሄ ነው ብለ አስቀምጠው እስላምን ተገለጥክና ካስተዋወቅ በኋላ ምርጫውን ለባለቤቱ ትተውለታለህ እንጂ በጦንቻ ይሄንን ታልተቀበልክና ካልተከተልክ በስተቀር ብሎ ማንም ሊያስገድድ አይገባም ይላል ሌላው ቦታ ራሱ ለነቢዩ በቀጥታ የሰጣቸው መምር አፈአንተ ትኩሪሁ ናሰ ሀታ ኩኑ ሙእሚኒን አደለም እንደሚለው ነቢዩ አለ ሰላቱ ወሰላም ለሰው ልጆች መልካም እዲልን ከመውደዳቸው የተነሳ ሁሉ ሰው እንዲያምንላቸው ይጓጉ ነበር አሁን ሙስሊም የተባለ ሁሉም አለም በሙሉ ሙስሊም ቢሆን ደስ ይለናል ግን እኛ ስለፈለግን ነው ደስ በጠቃላይ በአጠቃላይ በምድር ላይ ሌላ እምነት መጥፋት አለበት ሙስሊም መሆን አለበት ብለህ በአጋጣሚ እንደ ቀርኔን ያለ ትልቅ ጉዙፍ ስልጣን ቢሰጥህ ተሙስሊም ሌላ ያለም ማጥፋት አለብኝ ልትል ይገባሃል ይሄ የተፈጥሮ ህግ ጋር ትጋጫለ ማለት ነው አላህ በምድር ላይ ከሙስሊም ሌላ ያሉ ህዝቦች እንዳይኖሩ ቢፈልግ ለምን ፈጠራቸው ለምን አፈጠራቸው ላይፈጥራቸው ይችል ነበረ ከፈለገም ደግሞ ሊያሳምናቸው ይችል ነበር አይደለም እንዴ ከወንጀለኞቹ ሁሉ የበለ የከፋ ወንጀለኛ ከአመፀኞቹ ሁሉ የአመፀኛማ ነው ኢብሊስ ነው ኢብሊስን ለምንድን ነው የሚያኖረው ያውም ረጅም እድሜ ሰቶ ስተቂያማ ድረስ እሱ ነው የሽሩሩ ሁሉ የመጥፎ ነገር ሁሉ ምንች ይህ ኢብሊስ ራሱ እንዲኖር ያደረገው የራሱ ሕክም አለው አላ ስብን ካፊር የሆነ በአለም ላይ አይኑር የሚባል ነገር የለም ግን አዕዳው ልስላም ይህን ነገር የሌለውን አምጥተው በእስላም ላይ ለጥፈው ሙስሊሞቹን አሁን መቆሚያ መቀመጫ የሚያሳቱት ረሃብዮች መጡባችሁ ያጠፏችሁ ነው ምናምን የሚሉት ህዝብ እየፈራ እንዲደነብርና የነሱ እድሜ እንዲራዘም ነው የሚጠቀሙት ነው ኢስላም ግን በማንኛውም ቦታ ሰዎችን ያለ ፍቃዳቸው በቃል ደረጃ እንኳን ተጽዕኖ አድርጉባቸው ብሎ ያዘዘበት ቦታ የለም ሰዎችን አታስገድዷቸው አስተምሯቸው አስረዷቸው ከዛ በኋላ ራሳቸው ምርጫ ያድርጉና የወስኑ ነው የሚለው ለምን ቀተበየነ ሩሽዱ ቀናው ቀናውና ሰተት ያለው መንገድ ከጠማማውና ከጎርባጣው ለይቷል ከዛ በኋላ የሰው ልጅ በተሰጠው የችሎታ የሚሻለውን ራሱ ነው መወሰንና መምረጥ ያለበት ይላል በመሆኑም ፈመን የክፉር ኢስላምን እንግዲህ የዲነት ተውሂድ መሆኑ ከታወቀ በኋላ አንድ ጌታን አላህ አልዓዚምን ተማመልክ ይልቁንስ ጣዖት ማምለክ ይሻለኛል የሚል ካለ ያ የራሱ ጉዳይ ነው አይ እንደ አላህማ እንደዚህ አይነት ጌታ ከሆነ ከሱ አለፌ ወደ ጣዖት እንደተሄዳለሁኝ ጣዖት እንዳሁም ባፍንጫ የውጣ እስከዛሬ ባለማወቄ ነው በጅልነቴ ነው አባቴም ቅድማያቴም ከጌታ ውጭ ያሉ ነገሮች አመለኩት ባለ ማወቃቸው ነውና እስላምን በዚህ መልክ ማካወቁ ለረብ ዓለሚን ብቻ ነው ማድረው ብሎ ጣዖቶችን አንቅሮ ተፍቶ በአንድ አላህ ብቻ ወይؤمن ቢላህ ባላህ ብቻ የሚያምን ከሆነ ፈቀድ استمسك بالعروة الوثقى ይህ አስተማማኝ የሆነችውን የመዳኛ ዘለበት ጨበጠ ይህንን የተውሂድ ዘለበት የጨበጠ ሰው በቀጥታ ጀነተን ነዒም ነው የሚደርሰው ይላል አላ ስብን ለንፊሷ መልሀ ይህች ዘለበት ደግሞ ለጨበጣ ሰው መቆረጫ አትበጠስም አስተማማኝ አስተማማይናት ማለቱ ነው በተቃራኒው ከሆነ ግን ያው አላህን ክዶ ታውት ጋር ታደረ ደግሞ ያነ ራሱን ለአደጋ አሳልፎ ሰጠ ማለት ነው ይህንን ውሳኔ ለራሱ ነው እንግዲህ የሚተውለት በሌላው ቦታ ግልጽ እንዳስቀመጠው ፈመን ፈመን ወመንሻአ ፈሉሚን አፈል ፈለየክፉር ይልሃል ማለት ነው የፈለገ ይካድ የፈለገ ይመን ፍቃድ መስጠቱ ማለት አይደለም እና ኢስላም ተኩፍር ጋር ያለውን ግንኙነትና ልዩነት ተነገራችሁትና ካሳወቃችሁ በኋላ ምርጫውን ለራሱ ትተውለት የፈለገው ክህደቱን ይዞ ይጓዝ የፈለገው ይመን ውጤቱን ወደፊት ያገኘዋል እንዳለው ማለት ነው እና አዴና ወሰቢለ ኢማ ሻኪረ ወይ ኢማ የሰው ልጆችን የጉዞ መንገድ አቅጣጫውን ናቸዋል። እና አንዳንዶቹን ቀጥተኛ መዳኛውን መንገድ የመረጡ አሉ ሌሎቹ ደግሞ ክህደትን የመረጡ አሉ የመረጠውን ይምረት ቀጠሮ ሲደርስ ሁሉም ውጤቱን ያገኛል ነ የተባለው ስለዚህ አንድ ሰው በሌላ ሰው ላይ ሀሳቡን መጫን አይፈቀድም ቀድሞ በኢስላም ማለት ነው ማድረግ ሳይሆን አይፈቀድም ይሄን ማድረግ ማስረዳት ግን አለብህ እሱም ሀቅ ነው ብሎ ያመነበትን ያስረዳህ ካሳመነህ ይውሰድህ አንተም አስረዳው ካሳመንከው አምጣው ነው እንጂ ሰውን ያለውል በግድ እንደዚህ ካላረክ በስተቀር በላ ጉልበቱ እንኳ ቢኖርህ ማስገደድ አይፈቀድም ነው የሚለው ስላም ማለት ነው ከዚህ በላይ እንግዲህ ምን አይነት ግልጥ ቋንቋ አለ ይህን እያለ ግን ሙስሊምነን የሚሉት ራሳቸው ይህንን የማያውቁ ስንቶቹ ናቸው ጥላቶቻቸው የሚዘፍኑላቸውን አብረው የሚያጨበጭቡ አሉ ማለት ነው ልክ እስላም ለሌሎቹ ሰላም እንደማይሰጥ ያለውል በግድ የዓለምን ረግጨ መግዛት አለብኝ እንደሚል አድርገው የሚያጨበጭቡ ጅሎች አሉ ማለት ነው ይሄ የእስላም ባህሪው አይደለም እና አላህ ስብንሁ ወተላ የሰው ልጆችን አቅል ሰጥቷቸዋል ለሰጣቸው የሰጣቸውን መሰሪያ ተጠቅመው እናንተ አቅርቡላቸው መውዱዓቶችን አጀንዳውን አቅርብለት የእስላም አጀንዳ ይህንን ይመስላል ከእስላም ውጭ አለው ደግሞ ይሄንን ይመስላል ብለህ ለውድድር ታቀርብለታለ ከዛ በኋላ ራሱ የመረጠውን እና ሊመርጥ ይችላል እንጂ ማንም ሰውን ያውቅልሃለሁ ብሎ በሌላው ላይ ተጽዕኖ መጫን የለበትም ነው የሚለው ማለት ነው ግን ይህንን ሲባል ምርጫውን ያስተካከለ በጌታው ዘንዳ ምን ውጤት እንዳለው ገለጸ ማለት ነው ምናለ ፈመን የክፉር ቢጧሁት የሚጠበቀውም ታአቂል ይሄ ነውና ታላህ ሌላ ያሉ አምልኮ የሚሰጣቸው ነገሮች እነዚህ እርባናቢስ ናቸው አያስፈልጉም ብሎ የካደ ሰይጣን ሊሆን ይችላል ሳሂር ሊሆን ይችላል ሻዒር ሊሆን ይችላል ጠቀ ባለስልጣን ሊሆን ይችላል እነዚ ሁሉ ጣዖት አለ ውስጥ ይገባሉ ካሂል ሊሆን ይችላል እነዚህ ሁሉ አጠቃላይ ጸረዲን የሆኑ አካሎች ጣዖት አለ ውስጥ ይገባሉ ማለት ነው እንደዚህ አይነቶቹ ነገሮች አያዋጡም አይጠቅሙም ብሎ እነሱን አንቅሮ ተፍቶ ወዩሚን ቢላህ ልዋሂድ ልአሀድ በእቸኛና አስተማማኝ የሆነውን አላህ ብቻ ነው የምቀበለው ብሎ በእሱ ያመነ ሰው ያ ሰው ፈቀድ ስተምሰከ ቢልዑሮት ልውትቃ አላህ አስተማማኝዋን ገመድ እንዲያስጨበጠው ይወቅ ይላል እና ለንፊሷ መላህ ያችን ገመድ እሱ እስካለቀቃት ድረስ አትበጠስም ያቺ የጨበጣት ዘለበት በቀጥታ አንስታ ጀነተ ልፍርደውስታ ደርሰዋለች በማለት አላህ ዋስተና ይሰጣሃል ለማን ነው ያቺን ቀለ ዘለበት አንተ ተለቀክ ግን ያ ወድቀህ ትቀራለህ ነው አይበጆ መውደቂያ والله سميع አላ አላ ሁላችሁም የምትሉትን ሁሉ የፈለገው በረቀቀና በተሰወረ ድምጽ እንኳ ብትናገሩት ሰሚ ነው የምታስቡና የምሰሩትንም በጥልቅ አዋቂ የሆነ ጌታ ነውና በዚህ መልክ ነው ስለዲን ማሰብ ያለባችሁ በማለት ማንም ሰው በጦንቻ በጉልበት ሳይሆን በሁጃ በማስረጃ ሀቅና ባጢልን ለይቶ መወሰን እንዳለበት ያስገነዝበናል ማለት ነው አላሁ ወልዩ ለዚነ አመኑ አላ ስብንሁ ወተላ የነዛ ያመኑት ባሮቹ ወዳጅ ነው ይላል እንግዲህ አሁን ይህንን የጌታ ግብዣ ተቀብሎ ጥሪውን አክብሮ በሩስሎች አማካይነት የመጣለትን ግብዣ ተቀብሎ እጌታ ጋራ የወገንና ከሱ ሌላ ያሉ ጣጎትን አውጣን የተፋ ሰው የአላህ ወዳጅ መሆኑን መሰከረለት ከወዲሁ ማለት ነው እኔን መርጠውኛልና አለ እነዛ አማኞች እኔም የነሱ ወዳጅ ነኝ ካሁን ጀምሬ ይላል አላህ Subhanahu Wa ከነሱ አላህ ወልዩ ለዲና አመኑ ወልይ ማለት የሰዲቅ ማለት ነው እና ሙሂብ ናሲር የሚለውን ቃል ያካትታል ማለት ነው ከማንም በላይ የምትወደው ከማንም በላይ የምትተባበረውና የየምትረዳው ሰው ወልይ ይባላል እሱም ለአንተ ወልይ ነው አንተም ለሱ ወልይ ነህ ማለት ነው ወዳጅ ተባባሪ ማለት ነው እና አላህ Subhanahu Wa አማኞችን ምን ያህል እንደሚወዳቸው እንደ ጓደኛ አርጎ ገለጻቸው ማለት ነው ማን ነው ሰው የሰው ልጅ ደካማው የሰው ልጅ የአላህ ወዳጅ ተብሎ መንጠራቱ ራሱ ምን ያህል ማዕረግ ነው አላሁ ስብናሁ ወተላ ወልዩ አመኑ እነዚህ በኔ በጌታቸው በአግባቡ ያመኑት ሰዎች እኔ ካአሁን በኋላ እኔን መርጠዋልና በኔ አምነዋልና የነሱ ፍጹም የሆንኩ ወዳጅ ነኝ በወዳጅነቴ አረጋግጥላቸዋለሁ ይላልማለት ነው እና ወዳጃቸው ከሆነ የውድጅና ውጤት ምን ይሆናል ዩክርጅሁም ምና አዙሉማት በዚህ በእምነታቸው ሰበብ ተድርብርብ ጨለማ ያወጣቸዋል ወዳጃቸው የሆነው ጌታ ይላል ተድርብርብ ጨለማ በጃይልያ ጊዜ የነበረው ብዙ ጨለማዎች ነበሩ አንደኛ የኩፍር ጨለማ ነበረ ማለት ነው ሰዎች ጌታቸውን ረስተው ማንነቱን አተውት በቀጥታ እንደንሰሳ በጨለማ ጉዞ ላይ ነበሩ ስለ ጌታ ምንም ግንዛቤ ያልነበራቸው ማን ነው ከዛ ያወጣቸውና ወደ ኑረል ኢማን ወደ ኢማን ብርሃን ያሸጋግራቸዋል ይላል እንደገና ተሽርክ ጨለማ ጌታን በመሰረቱ አለ የሚል ጭላንጭል ነበራቸው በجاهልያ ጌታን ለሰማይ መሬት የፈጠረ ጌታ ይላሉ ግን የሆነ ያልሆኑ ነገሮችን ደግሞ ያጋሩበታል ይሄ ደግሞ ሌላው ጨለማ ነው ማለት ነው ያኛው የለየለ ድቅድቅ ጨለማ ቢሆን ይሄኛውም ደግሞ ያው ጨለማ ነው ትንሽ ያው ጭላንጭል ቢኖረውም ማለት ነው ጌታን ጨርሶ ባይክድም ተሽርክም እንደገና በአላህ ማንንም ምንም ነገር ማጋራት የለብህ ሲል ደሞ ከሁለተኛው ጨለማ ወጣ ማለት ነው እዛ ደሞ የማዓሲ የወንጀል ጨለማ ከባይረ ዝኑብ እንደ ቀላል እንደ ባህል ነበረ ኩፍር እንግዲህ ነው ዚና ሰሪቃ ሰውን መዝረፍ መደብደብ መግደል ጉልበት ካለህ ችግር የለም ያው ወሮ መብላት ነው በአካባቢው ያለውን ማለት ነው ይህም ሌላ ዙሉማት ነበረ። ይህም ክልክል ነው አንድ ሰው ያለ ሀቁ ያለ ፍቃዱ አንዲት እንኳ ሲዋክ እንዲያትወስድ ያለ ኢስላም ማለት ነው ይሄ ከዙልም ጨለማ አወጣ ማለት ነው ከቢድ እንደገና ሰዎች አፈጮሌዎች በየቀኑ ሰዎችን ለማጃጃል ና ለማታለል የሚፈጥሩት በሃይማኖት ምልክ የሚጠፈጥፉት ቢዳ ነበረ ከዛን ጨለማ እናወጠዋለን አለ አላ ስብን ወተላ እና ከነዚህ ኩሉ ድር ጨለማዎች አወጣቸዋለሁ ለምን ቅንነት ስላሳዩ ጌታን መርጠናል በእሱ ፍቃድ እንመራለን ካሉ እኔ ደግሞ እስከዛሬ ዛሬ ወድቀውበት ከነበረው ድርብርብ ጨለማ ረግረግ ውስጥ አወጣቸዋለሁ ይላል አላ ስብን ወተላ ራሱ ከለገመ ግን ያው እስተ የለመድኩትን ዝቅጠት ተመችቶኛል ካለ ይሄ በገዛ እንግዲህ ጥፋትን መርጠዋል ማለት ነው ወለዚነ ከፈሩ እነዚያ ደግሞ ከዴትን የመረጡት ሰዎች እንግዲህ አላህ የአማኞች ወዳጅ ነኝ አለ ወዳጅ ነኝ ጌታ ነኝ አይደለም ያለው ጌታ የሁሉም ጌታ ነው አይደለም እንዴ ግን ውድጅናዬ ከአማኞች ጋር ነው ሲል ከእነሱ ጋር ወገነ ማለት ነው ምን እንደሚያደረግላቸውም ጠቀሰ እነዛ ከሃዲዎቹ ክፍሎች ደግሞ እኔን ትተው ከጣዖታት ጋር የወገኑት ደግሞ አውልያኡሙ ጧሁት የእነሱ ወዳጆቻቸውና ረዳቶቻቸው ደግሞ ጦቃቶቹ ናቸው ይላል ማለት ነው ጧሁት እንግዲህ የተለያየ ህገ ወጣ አምልኮት የሚሰጣቸው ነገሮች ሁሉ ይገባሉ ቅድም እንዳልኳቸው ማለት ነው ሳሄር ይባላል ካሂን ጠንቋይ ጣዖት ይባላል እንደገና አምባገነን ባለስልጣን በዘፈቀድ ዝም ብሎ ሰዎችን ህዝቦችን የሚያምስ በጌታ ፍቃድ የማይመራ ጣዖት ይባላል ዕልመልይብ ዲዓ የሚያረግም ጣዖት ይባላል ሸይጧን ተሁሉም የበለጠው ዋናው ጣዖት ነው እነዚህ ሁሉ ጣዖቶች እንግዲህ አላ ስብሓናሁ ጠዋቁት ብሎ ሰይሟቸዋል በአጠቃላይ ከነዚህ ጋራ የሚወግን ደግሞ በቀጥታም ሆነ በተዘዋሪ እነሱ ያው የመረጧቸው ሰለባዎች ናቸው አለ እኔ ያላቃቸውም ያው አንተ ይቅርብንና በገሌ እመራለሁኝ የሚል ካለ ያው የመረጠው ጋራ ወግኗል ውጤቱን ያገኘዋል ይላል በመሆኑም እነዛ ከአላህ ውጭ አሉ ህገ ወጣ ምን ይሰጧቸዋል አገልግሎቱ ወረታቸው ምንድን ነው ዩክርጁነሁም ሚን ኑር ከብርሃን ያወጧቸዋል ደንበኞቻቸውን ኢለ ወደ ጨለማ በተቃራኒው ማለት ነው ከእምነት እንዲርቁ ያደርጓቸዋል ከተውሒድ እንዲሸሹ ያደርጓቸዋል ተሐቅ ወደ ባጢል እንዲሸጋገሩ ያደርጓቸዋል ወደ ውጥንቅት ህይወት ነው በዱኒያ ላይ እንኳን እያሉ ራሱ ሰላም እንዲያጡ ነው የሚያደርገ ረፍት እሌናቸው ረፍት አያገኝም በዚህ አይነት ጉዞ የሚጓዙ ሰዎች ማለት ነው እና ወደ ድርብርብ ጨለማ ይጨምሯቸዋል ውላይክ እና የዚህ አይነት እንግዲህ የጣዖታት ሰለባ የሆኑት ክፍሎች አስሓቡናር በመጨረሻ የሳት ባልደረቦች ይሆናሉ የእሳት ምድቦች ናቸው ማን ነው ሁን ፊሃ እነሱ በጃሃንም እሳት ውስጥ ለዘላለም ኗዋሪና ዘውታር ሆነው አበደል አቢድን ይቀጥላሉ ሲል ግልጽ ያደርጋል እና የእምነትንና የከደትን እንግዲህ ውጤት በአጭሩ አስቀመጠ ኢማንን የመረጠ ሰው ከጌታ ጋር ወግኗል ጌታ ጋር ተዋውቋል ተወዳጅቷል ጌታ ደግሞ ያመኑበት ጌታ ወዳጆቹን ተመጥፎው ነገር ሁሉ አውጥቶ ወደ መልካም እድል ያሸጋግራቸዋል ሲል ከአላህ ሌላ ያሉ ጸረ እምነት ክፍሎች ጋር የወገነ ደግሞ ማንም ይሁን ማን እነዛ ደግሞ ወደ እርክም ጠላህም ወደ ጨለማ ወደ ውድቀት ወደ ውርደት ነው ይዘው የሚጓዙት። በመጨረሻም ደግሞ መዋጫ ወደ ሌለው جہነም አዘቅጥ ይዘው ይዳፋሉ በማለት ያስጠነቅቃል ማለት ነው ስለዚህ ከየትኛው ጋራ መወገን ይሻል አላቂል እንደመሆነ ነው ዋናው ነገር እንግዲህ ውጤቱ ተነገረ አላህ ጋራ የተወዳጀና የተዋወቀ ሰው ውጤቱ ያማረና የሰመረ እንደሚሆን ጀነት እንደሚሆን አረጋገጠለት በዱንያም ራሱ ከህሌና ጭንቀት ትወጣለህ በአላህልዋሂድ ያመነ ሰው ከልቡ ምንም ጭንቀት የለበትም ምክንያቱም በቀደር አምናሃል በአላህ አምናሃል በኸይር መሆነ ሸር እሱ ያለው ብቻ ነው የሚሆነው ሁሉ ነገር ይበላኛል ብላ አትጨነቅም ማለት ነው ግን እምነት የሌለው ሰው ሽርክ ያለበት ሰው ሁሉ ነገር እንደሚበላው ነው የሚጨንቀው ረፍታ የለውም እና አንድ ነገር በቀው ባለ ቁጥር እንደዚህ ኮንኩኝ ጉድ የፈላ እያለ ነው ግን በጌታ ያመነ ሰው ከልቡ ሰማይ ቢሰበር መሬት ብከፈል ምንም የሚመጣ ነገር የለም አላ የቀደረው ነው የሚሆነው አላ የቀደረው ደግሞ የትም አያመልጥም ለምን ትረበሻለህ ስለዚህ ይሄ አይነት እንግዲህ እምነት በዚህ በዱኒያ ራሱ የሰላምና የተረጋጋ ህይወት ለማገኘት ራሱ ዋስተና ሰጭ ነው የአራ ውጤት ቀርቶ ማለት ነው በዚህ መልክ እንግዲህ አላ ስብንሁ ወተላ ወዳጆቹን ምርጫችሁን ካሳመራችሁ እኔ ከእናንተ ጋር ነኝ እኔ እናንተን እጠብቃቸዋለሁ ከመጥፎ ሁሉ አወጣቸዋለሁ። ለመልካሙ ሁሉ አበቃቸዋለሁ በዱኒያም በአኸራም እያለ ነው እኔ እንትታችሁ ደግሞ ከሌሎቹ ጋር ከወገናችሁ ያነ ደግሞ እነዛ የመረጣችኋቸው የጥፋት አቅጣጫዎች ስለሆኑ ይዘዋችሁ ይጠፋሉ በማለት እያስጠነቀቀ ነው ያለው ማለት ነው እና ይህ አልዑርወቱ ልስቃ የሚለው አገላለጥ የተውሒድን ነው አላ በዚህ መልክ የገለጠው ማለት ነው አስተማማኝ ዘለበት ይላል አስተማማኝ ገመድ አንድ ሰው አንድ በረሃማ ቦታ ላይ በሚሄድበት ጊዜ ድንገት የወትሮ ጉድጓድ የነበረ ቦታ ሳሪ ለብስና ሳታየው ደንሰር ደንሰር እያልክ ሜዳ ነው ብለስተር ተሰርምዶ አዘቅጡ ስትወድቃለህ ማለት ነው እዛ በምትገባ ጊዜ በጣም ጥልቀት ያለው ቦታ ነው የመውጣት እድል የለህም መሰላል የለም ምንም የለም ግን በዛ አካባቢ ምናልባት ከብትረኞች ምናምን ሲዘዋወሩ ህይወትህ አለ አለ። ስትጮህ ምንድን ነው ብለው ያዩሃል መጥተው ማለት ነው የሰው ድምጣ አለዚህ ጉድጓድ ውስጥ ይላሉ በተለይ በአረብ ሀገር የወትሮ ጉድጓዶች አሉ በየበረሃው ቦታ እንደዚህ ተሰር ንደው ሳር ምናምን ለብሰው ወይም ያገውና አንድ ነገር ሲረግጠው ጠርምሶ ይወጣል አርባ ክንድ አምሳ ክንድ ጥልቀት ያለው ቦታ ትገባለ ማለት ነው ያነ ያ ሰው እንግዲህ ያለው እዛው ሙቶ መቅረት ነው ግን አንዳንዶቹ አጀል ያልደረሰባቸው ሰዎች በአጋጣሚ ተላላፊዎች በዛ ሲሄዱ ድምፅ ይሰሙና እንትን ይላሉ ሰው አለ እዚህ ውስጥ እዲም ይሰማል ይላሉ ምን እናድርግ ይሉና እነዛ ሰው ጠው ምንድ ነው የሚያደረጉት ገመድ ነገር ወይም የመጫኛ ነገር ጠፍር ቀጣጥለው ይልኩለታል ማለት ነው አንተ ሰው የሰው እስቲ ይኸው ገመድ ልከንልሃል ይህንን ጨብጠ እጅ ላይ ጠምጥመ ያዝና እኛ ጎተ እናወጣሃለን ብለው መለክት ያስተላልፋሉ ያንን ከሰማ ያ ያሰውየ ያንን ገመድ እንደምንም ብሎ የጠምጥሞ እጁም እግሩንም ሳዊ በቃ ይላል የዛ ጊዜ ስበው ያወጡታል በቀላሉ ማለት ነው ያ ገመድ ግን የበሰበሰ ገመድ ከሆነስ መሀል መንገድ ሲደርስ ተተበጠሰ የባሰ አደጋ ነው ማለት ነው እናወጣለን ሲሉ ለሞት ይዳርጉታል የአስተማማጅ ገመድ ከሆነና እሱ ደግሞ ያን ያዘው ግን መውጣቱ የማይቀር ነገር ነው ማለት ነው ያ ሰውዬ ግን እዛ ዘቅጥ ውስጥ ያለ ሰውዬ ገመድ ልከንልሃል ና እሱን ጨብጥና እኛ ስበ እናወጣለን ሲሉ አይኔ ገመድና እሱን አልጨብጥም መታቸው አዝላችሁ አውጡኝ ካለስ እሱ ሂዶ አዝሎ የሚያወጣ ሰው አለ ከረመች ማለት ነው ስለዚህ እኔ አስተማማኙን ገመር ልክ ያለው ሚለው እስላምን አለሁ ነው ሚለው አላህ ገመር ነው አዝቅ ጉድጓድ ውስጥ እንደወደቃችሁ ቁጠሩ ራሳችሁን የመዳኛውን ገመር ልኬላችኋለሁ የኔ ገመድ አይበጠስም እርግጠኛ ነኝ አንተ ያለብህ ብቻ እሱን አጥብቀህ ጠምጥምህ እሱን ከያዝ እኔ መንጭቅ አለሁኝ ይላል አላ ስብን ተላ እና ምድር ያው አዘቅጥ ናት ሁልጊዜ የመከራ የሰቆቃ ናት ከዚህ ከወደቅንበት ተስፋው ተጨለመበት አለም ወደ ጀነት ልፍርደውስ መውጣት ከፈለግ የኔን ዘለበት ጨብጥ የዛ ጊዜ አወጣለሁኝ ይህንን አልጨብጥም ብለ ህዛው ተለገም ክና ቁጭ ታልክ ግን እዛ በስብሰት ትቀራደህ ማንም ያወጣ የለም እያለ ነው አላ ስብን ተላ እና በሌላም በኩል ቁርአንን በዚህ መልክ መስለውት አለ ረሱል አለ ሰላት ወሰለም ሀዛ ሀብሉ ልመቲን አሉ አስተማማኝ ገመድ አንዘለሁ ኢለይኩም ጦረፉ አጎል ንደሁ ወጦረፉ ታኒ ንደኩም አሉ ይሄ ቁርአን ገመድ ነው ሹሩብ ገመድ ነው እና ዋነኛው ጫፉ ባለቤቱ ዘንድ ነው ኛው ጫፉ እናንተ ዘንድ ነው ይህንን ገመድ አጥብቆ የያዘ ሰው ሁሉ ከዚህ ከጅናው ጥንቅጥ ወጥቶ መሄዱ አይቀርም ይህን ገመድ አልጨብጥም ያለ ደግሞ እዙሁ ው ዘግቶ ይቀራል ወድቆ ይቀራል ብለው ያስተማሩትም ከዚህ አያት መንፈስ በመነሳት ነው ማለት ነው ስለዚህ ቁርአንን የህይወታችን መመሪያ አድርገን እስላማችንን በቀንጣታችን ነክሰን እስተቀጠልን ድረስ አላህ እንደሚያድነን ተስፋ ቃል ገብተዋል ማለት ነው ይህንን እድል አልፈልግም ዝም ብዬ የባህል እስላም ላይ ላህ ላ ይበቃኛል የምትል ከሆነ ይህ አይነቱ ጉዞ የት የማያደርስም እያለ ነውና አላ ስብንሁ ወተላ የላከልንን እድል በአግባቡ ተጠቅመን ለጥሩ ውጤት እንድንበቃ ራሳችን ማዘጋጀት መጀመሪያ መማር አለብን ያወቅናትን ነገር ደግሞ በተቻለ አቅም በስራ ላይ መዋል አለብን ያ ከሆነ እንዲናለን ከዚህ ውጭ መዳኛ አቅጣጫ የለም እያለ ነው አላህ ወሰላ ላሁ ወሰለማ አላነቢይ ወኢላሊቃ